ሰላም ጤና ውድ ውዴ ህይወት ቲቪ ተመልካቾቻችን የዕለቱ መረጃዎች ይዘን ላችሁ ቀርበናል በቅድሚያም አርስተ ዜና በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾሻቻ ጎዘዲ ቀበሌ ሐምሌ 15 ከረፋዶ አራት ሰዓት አካባቢ በደረሰ የመሬት ናዳ የህሟቾች ቁጥር ከ260 በላይ መድረሱ ተገለጸ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በወቅታዊ የኢትዮጵያ ቃልዊት ቤተ ክርስቲያን የኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር የተደረገውን ህገወጥ ጥረራ በተመለከተ ጋዜጣዊ መግለጫ ሰጡ ቄስ ዶክተር ቶሎሳ ጉዲና የቤተ ማዕከል መውሰድ ህጋዊነት የሌለው ነው በማለት ተናገሩ ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ሳቅ ታየ ከመለያ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችሁን ቆዩ በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ቀበሌ ሀምሌ 15 ከረፋዶ አራሳት አካባቢ በደረሰ የመሬት ናዳ የህሟቾች ቁጥር ከ260 በላይ መድረሱ ተገለጸ በቀበሌው ናዳ ከደረሰ በኋላ የሰው ህይወት ለመታደግ ወደ ስፍራው ለነፍሳድን ተግባር የተሰበሰቡ የአካባቢ ነዋሪዎች የአደጋው ሰለባ መሆናቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ተቀምዋል የወረዳው ፖሊስ አዛዥ የተለያዩ የፖሊስ አባላትን ይዘው ወደ ቦታው ሲያምሩ ተንሸራተው የነበረ ሲሆን በገመድ ተጓተው በህይወት መትረፍ መቻላቸውን ተናግረዋል ከተለያዩ አካባቢዎች ለእርዳታ የመጡ ነዋሪዎች በቀበሌው በርካቶች በመሆናቸው የነዋሪዎች ቁጥር በውል እንደማይታወቅ ነው የተነገረው በአደጋው ሰለባ ከሆኑ ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ህጻናት የሚገኙ ሲሆን በአሁኑ ሰዓት የአስክሬን ፍለጋና የነፍሳድን ስራው ተጠናክሮ መቀጠሉ ተገልጿል ለአደጋ ተጋላጭ ናቸው ተብለው የተለያዩ የህብረተሰብ ክፍሎችን ወደ ተለያዩ ትምህርት ቤቶችና ቀበሌዎች የማጓጓዝ ስራ እየተሰራ ሲሆን የአስክሬን ፍለጋ ስራው ተጠናክሮ እንደቀጠለ ነው የተባለ ሲሆን በቀጣይ የሟቾች ቁጥር ሊጨምር እንደሚችል ኢንስፔክተር አሸናፊ ኃይሌ ጨምረው ተናግረዋል በተከናወነው የነፍሳድን ስራ ከናዳ ውስጥ አምስት ሰዎች በህይወት የተገኙ ሲሆን ከዚህ በኋላ በህይወት የሚገኙ ሰዎች ላይኖሩ ይችላሉ የሚል ግምትም ተሰጥቷል ይህ ዘገባ እስከ ተጠናከረበት ሰዓት ድረስ የሟቾች ቁጥር 261 መሆኑም ተሰምቷል ከአደጋው በሕይወት የተረፉ ሰዎች ንብረታቸው በመደሞ የተነሳ አስቸኳይ የረዴት ድጋፍ ሊደረግላችሁ እንደሚገባ ጥሪ በመቅረብ ላይ እንደሚገኝ ጠቅሶ የዘገበው የክርስቲያን ዜና ነው በደቡብ ኢትዮጵያ ክልል ሀምሌ 15 የተፈጠረውን የመሬት ናዳ ተከትሎ ቤተ እምነቶችና ተቋማት የተሰማቸውን አዘን ገለጹ ባልደረባችን ለምለም ተክሉ ተጨማሪ አላት የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል በጎፋ ዞን በመሬት መንሸራተት አደጋ በደረሰው ጉዳት የተሰማውን አዘን ገልጿል ካውንስሉ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾሳቻ ሳቻ ጎዝዲ ቀበሌ የተከሰተውን ድንገተኛ የመሬት መንሸራተት አደጋ ተከትሎ በደረሰው የሰው ህይወት መጥፋት የተሰማውን ጥልቃ ገልጿል። ካውንስሉ በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችና ዘመድ ወዳጆች ሁሉ መጽናናትን ተመኝቷል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ጎዝዲ ቀበሌ በድንገተኛ የመሬት ናዳ ህይወታቸውን ላጡ ወገኖች የተሰማውን ጥልቅ አዘን ገልጿል ህብረቱ የመጽናናት አምላክ ለቤተሰቦቻቸውና ለአካባቢው ነዋሪዎች ብርታቱን ይሰት ዘንድ ይመኛል አቅም በፈቀደ መጠን በጸሎትም ሆነ በሚችለው መንገድ ከጎናቸው እንደሚቆምም አሳውቋል የኢትዮጵያ ወንጌላዊት ቤተክርስቲያን መካን ኢየሱስን በበኩሏ በጎፋ ዞን በደረሰው ድንገተኛ የተፈጥሮ አደጋ ህይወታቸውን ስላጡ ወገኖች የተሰማትን ጥልቅ አዘንገልጻለች የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው ድንገተኛ የተፈጥሮ አደጋ ህይወታቸውን ስላጡ ወገኖች የተሰማትን አዘን ገልጻለች። ቤተ ክርስቲያኒቱም በአደጋው ጉዳት ለደረሰባቸው ቤተሰቦችና የአካባቢው ማህበረሰብ መጽናናትን እየተመኘች ከሚመለከታቸው ተቋማት ጋር በጋራ በመሆን ጉዳት ለደረሰባቸው የማህበረሰብ ክፍሎች ድጋፍ እንደምታደርግ አሳውቃለች የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በወቅታዊ የኢትዮጵያ ቃልዮት ቤተክርስቲያን የኩሪፍቱ ማዕከል ላይ በቢሾፍቱ ከተማ አስተዳደር የተደረገው ንግወጥ ወረራ በተመለከተ ጋዜጣዊ መግለጫ ሰጠ ባልደረባችን ሮማን ከሊል ተከታትለዋለች የኢትዮጵያ ወንጌል አማኞች ካውንስል ሀምሌ 16 ቀን 2016 ዓ ም ለሁለተኛ ጊዜ መግለጫ አውጥቷል መግለጫውም የሰጡት የካውንስሉ ጽፈት ቤት ኃላፊ ፓስተር ጌትነት ለማ ከመግለጫው በማስቀደም በደቡብ ክልል ጎፋ ዞን በገዜ ጎፋ ወረዳ ኬንቾሳቻ ጎዝዲ ቀበሌ ባጋጠመው የመሬት መንሸራተት በደረሰው አደጋ ልባዊ ሀዘናቸውን በመግለጽ ጉዳት ለደረሰባቸው ቤተሰቦች መጽናናትም ተመኝተዋል በቀጣይም ጉዳት ለደረሰባቸው ወገኖች አስፈላጊውን እገዛም እንደሚያደርጉ ገልጸዋል ዲር ብሄረሰቦች ህዝቦች ክልላዊ መንግስት በጎፋ ዞን በጎፋ ዞን ጎፋ ወረዳ በኬንቾ ሳቻ ጎዝዴ ቀበሌ በመሬት መሸራተት ሳቢያ ውድ የሆነውን ህይወታቸውን ላጥ ወገኖቻችን የተሰማንን ጥልቅ ሀዘን እየገለጽን ካውንስሉ በአደጋው ጉዳት ለደረሰባቸው ቤተሰቦችና በዞኑ ለሚገኙ ህዝቦች በሙሉ መጽናናትን እየተመኘን ጉዳዩ ጉዳት የደረሰባቸው ወገኖች ከማቋቋም አንጻር አስፈላጊውን ድጋፍ ሁሉ የምናደርግ መሆኑን በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል መግለጽ መጋቢው እንዳሉት የቃሎዊት ቤተ ይዞታ የሆነው የኩሪፍቱ ማዕከል ላይ የቢሾፍቱ አስተዳደር ያደረገውን ይህ ህገ መንግስታዊ ተግባር እንዲቆምና ምላሽ እንዲሰጥ ጥሪና መግለጫዎችን በተደጋጋሚ ቢሰጡ ምላሽ እየተሰጠ አለመሆኑ ትዝብት የጫረ ነው በማለት እንዲሁም ቤተ ክርስቲያኒቱ ቀደምት ባሉ አመታት በአገራዊ ልማቶች በመሳተፍ የበኩሏን ድርሻም ተወጥታለች ይህ ቢሆንም የወንጌል አማኙን አሁን የደረሰበት ጉዳት ይህን ተግባር ኋላ ለመቀልበስ የሚ የሚያስችል ተጽዕኖ በመሆኑ የመንግስት አካላት ጉዳዩን አትኩሮት ቢሰጡት በማለት የተናገሩ ሲሆን የኩሪፍቱ ማዕከል ንብረቶች ተዘርፈው ጊቢውን አላግባብ የከተማው አስተዳደር ማዕከሉ ለሁለት ግለሰቦች መስጠቱና ማጠሩ አግባብ ስላልሆነ የእስኪስተካከል ጉዳዩን የያዙ አካላት ለድርድር አቅርበናል ቢሉም የቤተ ክርስቲያኒቱ ንብረት እስካልተመለሰ ለድርድር እንደማትቀርብ መጋቢ ጌትነት አክለዋል እንግዲህ ኦፊሻሊ ቤተ ክርስቲያኒቱ የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ከመሆኗ ጋር ተያይዞ ምናልባት ከቤተ ክርስቲያኒቷ ጋር የተደረገ ንግግር ቢኖር ኦፊሻል ለኛ ይጻፍ ነበረ ወደዚህ መግለጫ እስከምንገባበት ሰዓት ድረስ ምንም አይነት ድርድር ምንም አይነት ንግግር ያልተካሄደ ና ቤተ ክርስቲያኒቱ ይህንን ጉዳይ አስመልክቶ ለካውንስሉ በግልጽ ካሳወቀችው ለአባሎቻችን በግልጽ ካሳወቀችው ባሻገር ከዛ ውጪ የተደረገ ምንም አይነት ድርድርም የተጀመረ ነገርም እንደሌለ ነው በካውንስል ደረጃ የምናውቀው ስለዚህ ሚዲያ አካላት ሁሉ ጊዜ መግለጫዎች በሚሰጡበት ጊዜ የሚመለከታቸው አካላት ብቻ የሚሰጡትን ተቀብሎ በዛ ልክ ተግባራዊ ማድረግ አስፈላጊ መሆኑን በዚህ አጋጣሚ መሳሰብ ወዳለሁ ምክንያቱም ጉዳዩ ሴንሲቲቭ እንደመሆኑ መጠን ሁሉም አካላት የራሱን ምልከታ ሊጽፍ ስለሚችል ስለሚችል በዛ ልክ ግንዛ ቢወሰድ የሆነ ሆኖ ግን እኛ ማንም አካል ይሁን ማንም ማንም ያስጨርስልን ማንም ያደራደር የምንፈልገው የታጠረው አጥር ይፍረስ ነው የተገፈፈው ገመንግስታዊ መፍታችን ይመለስልን የታጠረው አጥር ይፍረስ ከዛ በኋላ ለጠየቀነው ጥያቄ ህጋዊ መላሽ የሚሰጠን አካል ከመጣ በየትኛውም አቅጣጫ ልንስማማ እንችላለን ያ ባለሆነበት ሁኔታ ግን አጥር ታጥሮ ግቢው ተወርሶ ተወሮ ተደፍሮ የሚደረግ ድርድር ያለም ማለት ነው ካውንስሉ በተደጋጋሚ ለክልልና ለፌዴራል መንግስት ደብዳቤ ቢጽፍም ምላሽ ግን አለማግኘቱንም ገልጸዋል የካውንስሉ አባል ቤተ እምነቶች ንብረቶች በኃይል የተወረረው መሬትና በጊቢ ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ወንጌል አማኞች ድምጻችሁን ማሰማታችሁን እንድትቀጥሉ የሚል ጥሪም ቀርቧል ላከናወነው ድርጊት እንደ ሀገር ህገ መንግስቱ በሚሰጠን የሃይማኖትና እምነት መብትን መሰረት በማድረግ ጥያቄዎቻችን ምላሽ አግኝተው በኃይል የተወረረው ይዞታችን እስኪመለስ ድረስ ፍጹም ሰላማዊ በሆነ መንገድ ድምፃችንን ከማሰማት የማንቆጠም መሆኑን ልናረጋግጥ እንወዳለን ይህ በእንዲህ እንዳለ ከዚህ ቀደም ቤተክርስቲያኒቱ የፍትህ ጥያቄዋን ካቀረበችበት ሰዓት ጀምሮ በደብዳቤና በሚዲያዎች ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ነው ጥያቄ ምንም አይነት ምላሽ እስካሁን ድረስ አለ መሰጠቱና በኃይል የተወረረውን መሬት ይዞ አጥር አጥሮበት ተረጋግቶ መቀመጥ ከላይ እንደገለጽ ነው ንቀት ብቻ ሳይሆን ህገ መንግስታዊ መብትን መጣረስ እንደመሆኑ እንደሆነ የሚታወቅ ሲሆን መላው የካውንስሉ አባላት የወንጌል አማኝ ቤተ እምነቶችና ህብረቶቻችን ይህንን ጉዳይ አስመልክቶ በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ድምፃችሁን ማሰማታችሁ እንድትቀጥሉ ጥሪያችንን በድጋሚ እናስተላልፋለን በሶስት ሚዲያዎች ካውንስሉ ክስ መስርቷል ያሉት መጋቢው በቅርብ ጊዜ እርምጃ እንደሚወሰድም ተናግረዋል መግለጫዎችን አቅጣጫ የማስቀየር የቤተ ክርስቲያን አመራርን የማስፈራራት ዛቻ አዘል ሎጎዎችን እየገለበጡ የኤክስ ምልክት ማድረግ አንዳንድ ነገሮችን ተመልክተናል እነዚህን ነገሮች ልዩ ትኩረት የምንሰጣቸው ባይሆንም ለህግ ኮሚሽን መርተናል አንድ ግለሰብ ተነስቶ ከከተማ አስተዳደሩ በሚሰጠው ጉቦ የህዝብን ጩኸት ለመቀልበስ አይቻልም በእንደዚህ አይነት ሁኔታ የጩኸቱን ለመቀልበስ አቅጣጫ ለማስቀየር ለማስፈራራት ስም ለማጥፋት መሞከር በህግ ያስጠይቃል ስለዚህ እየሄድን ያለንበት ሁኔታ አለ ምናልባትም አንድ ሁለት ሶስት ሚዲያዎች ላይ በቅርቡ እርምጃ እንወስዳለን በመጨረሻም የፌዴራል መንግስት ላዋቀረው ኮሚቴ ጉዳዩን እያጣራ ምላሽ ሳይሰጥ በአቋራጭ ያደረጉት ወረራ ዘመን ተሻጋሪዋን መከራ የማይችላትን ቤተ ክርስቲያንን እንደ ተራ ሞቅጠር ከፍተኛ ዋጋ የሚያስከትል ከመሆኑን ባሻገር ታሪካዊ ጥላቻን ጥሎ የሚያልፍ በመሆኑ የፌዴራል መንግስት የቢሾፍቱ ከተማ አስተዳደር እየወሰደ ያለውን ህገ መንግስታዊ እርምጃ በአስቾካይ እንዲያቁም በድጋሚም ጥሪ ቀርቧል በግብጽ ካይሮ የሚገኘው የካውንስሉ ቅርንጫፍ ጽህፈት ቤት በቃሌዎች ቤተ ክርስቲያን የኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር የወሰደውን እርምጃ አውግዟል የካውንስሉ ጽህፈት ቤት ያወጣውን መግለጫ ባለረባችን አማኔል እንደሚከተለው ያቀርባል በኢትዮጵያ የወንጌል አማኞች ቤተ ክርስቲያናት ካውንስል ካይሮ ካውንስል ጽህፈት ቤት ግብጽ ጉዳዩ የኩሪፍቱ ቃሌት ቤተ የደረሰባትን አላግባብ ጫናን መቃወም ይሆናል ከላይ በርዕሱ ለመግለጽ እንደተሞከረው እኛ በካይሮ ግብፅ የምንገኝ በኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ከካይሮ የኢትዮጵያን የወንጌል አማኞች ቤተ ክርስቲያናት ህብረት ጋር በመተባበር የሚከተለውን መግለጫ አውጥተናል ቤተ ክርስቲያን በዘመናት መካከል ለሀገር ትውልድን በማፍራት የምትታወቅ መንፈሳዊም ምድራዊም ነች። ቤተ ክርስቲያን በማህበረሰብ ውስጥ ትውልድን በማስተማር ሰላማዊና ለሀገር አምባሳደር የሚሆን ዜጋን ታዘጋጃለች ከአስተምሮቷ ዋና ነገር ሰው ሁሉ አጠገቡ ከሚኖረው ጋር ሰላም እንዲፈጠር ታስተምራለች መጽሐፍ ቅዱስም ይህንን እንድታስተምር ያዛታል እንዲሁም ደግሞ ማንኛውም አላግባብ የሆነ አካሄድን ስታይ ድምጿን ታሰማለች በመሆኑም በአሁኑ ጊዜ በሀገራችን የሃይማኖት ነጻነት አለ በሚባልበት ወቅት የቤተ ክርስቲያንን ነጻነት መጋፋት እንደ ሀገር ሀገርንም ትውልድንም ለእግዚአብሔር ቁጣ ማመቻቸት ይመስልል ይህንን ደግሞ ካለፈው የደርግ መንግስት መማር ካልተቻለ ከታሪክ በላይ አስተማሪ ስለማይኖር እናዝናለን ደርግ እግዚአብሔር የለም በሚል የማያዛልቅ ፍልስፍና ተወጥሮ አደባባይ ያልበቃው ባለማግስት ቤተ ክርስቲያንን በማሳደድም ሆነ በመዝጋት ንብረት በመዝረፍ ቢያስጨንቃትም ቤተ ክርስቲያን ግን መለኮታዊ ተቋም በመሆኗ እስከዛሬ ይኖራለች አሁንም በኩሪፍቱ ቃል ህይወት ቤተ ክርስቲያን ላይ የተደረገው አላግባብ የሆነ ግፍ አንድም ህዝብ በመንግስት ላይ እንዲያ ኮርፍ የሚያነሳሳ እንዲሁም እንደ ኢትዮጵያዊ የዜግነታችንን መብት የሚጋፋ በመሆኑ አጥብቀን እንቃወማለን የኩሪፍቱ ቃል ሕይወት ከ35 ዓመታት በላይ ትውልድን በማብቃትም ሆነ ልማትን በማልማት ደረጃ በምሳሌነት የምትታወቅ ቤተ ክርስቲያን መሆኗ እየታወቀ ይዞቷ አላግባብ መንጠቅ ማለት ፍትህን ወደ ጎን እንደማለት ነው ይህ ጉዳይ እንደ ቃለቤቱ ብቻ ሳይሆን ከ35 ሚሊየን በላይ የሆነውን አማኞች ሁሉ ያስቆጣ ጉዳይ ነው ቤተ ክርስቲያኒቱ ከ35 ዓመታት በላይ ህጋዊ ዞተዋ በሆነው ስፍራ ለከተማውም ሆነ ለራሱ አባላት ሞዴል አልሚ በመሆኗ ልትሸለም ሲገባት ይህ ድርጊት ከቤተ ክርስቲያኒቱ ተግባር ጋር የማይገናኝ በመሆኑ እኛ በግብፅ አገር የምንኖር የወንጌል አማኞችን በእጅጉ ያሳዘነ ጉዳይ ስለሆነ የኦሮሚያ ክልላዊ መንግስትም ሆነ የሚመለከተው ማንኛውም አካል ለዚህ ጉዳይ አፋጣኝ መፍትሄ እንዲሰጥ እንጠይቃለን ኢትዮጵያን እግዚአብሔር ለዘላለም ይባርካት በግብፅ ካይሮ የኢትዮጵያውያን ወንጌል አማኞች ቤተክርስቲያናት ካውንስል ቄስ ዶክተር ቶሎሳ ጉዲና የቤተ ክርስቲያንን ማዕከል መውሰድ ህጋዊነት የሌለው ነው በማለት ተናገሩ ጽጌሬዳ አለሙ ተጨማሪ ያላት በንግግራቸው በቅድሚያ በሀገራችን እየተሰራ ስላለው ስራ በቀና ልብ እየተባበሩ ያሉ አካላትን ያመሰገኑት ቄስ ዶክተር ቶሎሳ ጉዲና ነገር ግን በኩሪፍቱ ማዕከል እየተከናወነ ያለውን የቤተ ክርስቲያን ማዕከል መውሰድ ህጋዊነት የሌለውና ተገቢ ያልሆነ እንደሆነ ተናግረዋል በኢትዮጵያ ቃለ ህይወት ኩሪፍቱ ማዕከል ዙሪያ ብዙ የቤተ ክርስቲያን መሪዎች ዝምታቸውን ሰብረው ለቤተ ክርስቲያን ድምፅ እየሆኑ ነው በኢትዮጵያ ቤተ ክርስቲያን ተወዳጅና አንጋፋ ከሆኑ መሪዎች መካከል ቄስ ዶክተር ቶሎሳ ጉዲና አስተያየታቸውን ሰጥተዋል በሰጡትም ማስተያየት ያለ ተገቢ ሁኔታ ከ35 ዓመት በላይ የቤተ ክርስቲያን ንብረት የሆነውን የቃለ ህይወት ቦታ በጉልበት ማጠርና መውሰድ ተገቢ አይደለም ሲሉ የቢሾፍቱ ከተማ አስተዳደር የወሰደውን እርምጃ ተገቢ እንዳልሆነ ተናግረዋል በኃይል ይህንን የቤተ ክርስቲያን ንብረት መውሰድ ተገቢ አይደለም ያሉት ቄስ ቶሎሳ ይህንን ማድረግ ቤተ ክርስቲያንን ለሀገር ያበረከተችውን አስተዋጽኦ ምካድ ነው በማለት የከተማውን መስተዳደር ድርጊት ገልጸውታል ለሰላሳ አምስት ዓመት የተኖረበት የተሰራበት ብዙ ዴቨሎፕመንት ብዙ ልማት የተሰራበት ዛሬ ምን አይነት ልማት ሊሰሩበት መጥቶ በኃይል በጉልበት ይህንን ይወስዱታል ይሄ የማይመስል ነው የኢትዮጵያ መንግስት የማይስማማበት ነው ይሄ ነገር በትክክል መስተካከል ይኖርበታል በህገ ወጥ መንገድ የቤተ ክርስቲያኒቱን ይዞታ በወረራ አጠረውን አጥር አፍርሶና በምስጋና መመለስ ይጠበቅበታል ሲሉ ተደምጠዋል በልማት ሰበብ ህዝብ በመንግስት ጥላቻ እንዲኖረው የምትሰሩ አካላትን ሀሳባችሁ አይጸናም በማለትም ተናግረዋል በስተት መንገድ በልማት ሰበብ የተጀመረው ስራም እንዲታረም አደራ በማለት ንግግራቸውን ቋስተዋል። የወላይታ ሶዶ ዩኒቨርሲቲ የቃለዊት ቤተክርስቲያን አባል ተማሪዎች እብረት የቀድሞ አገልጋዮች በኩሪፍቱ ማዕከል ጉዳይ ድምፃቸውን አሰሙ በወላይታ ሶዶ ዩኒቨርሲቲ የቃለ ህይወት ቤተክርስቲያን አባል ተማሪዎች ህብረት ላይ ሲያገለግሉ የነበሩና አሁን ላይ በተለያዩ የሀገሪቱ ክፍሎች በስራ ላይ የሚገኙ አባላት ከሐምሌ 12 እስከ ሐምሌ 152016 2016 ዓ ም በወላይታ ቀጠና ቃለ ጽፈት ቤት ወይም ጠረጴዛ ግቢ የአንድነት ጊዜ ያሳልፉ ሲሆን በዚህም ቆይታቸው ለረዥም ጊዜያት በቤተክርስቲያን ስር በነበረውና አሁን ላይ በደል እየተፈጸመበት በሚገኘው የኩሪፍቱ ማዕከል ጉዳይ ላይ በጥብቅ በመጸለይ ለቤተክርስቲያን ድምጾ ነው ልመረጃውን መረጃውን ከክርስቲያን ቲዩብ አገኘ ነው የደንቢዶሎ ቃልዮት ቤተ ክርስቲያን የተመሠረተችበትን 15ኛ ዓመት አከበረች ባለረባችን ሮማን ከሊ ተጨማሪ አላት ከ አምስት ዓመታት በፊት ነበር አቶ ዮሴፍ መና ስልጠና ለመስጠት ወደ ደንቢዶሎ ሙሉ ወንጌል ቤተ ክርስቲያን ባመሩት ጊዜ በስፍራ የቃለዮት ቤተ ክርስቲያን አጥቢያ እንደሌላ የተረዱት ከሌሎች አካባቢ የመጡ ጥቂት የቃለ ህይወት ቤተ ክርስቲያን አባላት እንዳሉ በሰሙም ጊዜ ነበር እነዚህ ጥቂት የቃለ ህይወት አባላት ተገኝተው መጸለይ እንዲጀምሩ የተደረገው በዚህም ታናሽ ጅማሬ የተጀመረችው በኢትዮጵያ ቃለ ህይወት ቤተ ክርስቲያን በወልጋ ልዩ አጥቢያ ቤተ ክርስቲያናት ህብረት የደንቢዶሎና ና አካባቢው ህብረት የደንቢዶሎ ቤተ ክርስቲያን ቁጥር አንድ አጥቢያ ቃለ ቤተክርስቲያን ቤተ ክርስቲያን በእነዚህ ዓመታት ውስጥ ከ8ምንት መቶ ሰማኒያ በላይ አባላትንና ከ280 በላይ ህጻናትን ያቀፈች ታላቅ ቤተ ክርስቲያን ከመሆኗም ባለፈ 26 አጥቢያዎችን የተከለች ስትሆን አሁን አጥቢያውን ያልወጡ 23 ተከላዎችም አሏት ይህን መሰረት አድርጎ እግዚአብሔር ባለፉት 15 ዓመታት ለቤተ ክርስቲያኒቱ ላደረገው ቸርነት ለማመስገን ቀን ሀምሌ 12 እስከ 14 ድረስ የስልጠናና የምስጋና መርሃ ግብርም ተካሂዷል ከአርብ እስከ እሁድ ድረስ በተደረገው መርሃ ግብር ላይ የኢትዮጵያ ቃልዮት ቤተ ክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞን ጨምሮ የህብረቱ አጥቢያ ቤተ ክርስቲያናት መሪዎችም ተገኝተዋል በመጀመሪያዎቹ ሁለት ቀናት የኢትዮጵያ ቃለዮት ቤተ ክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞና መጋቢ ደረጄ ካሳውን ስልጠናም ሰጥተዋል ዶክተር ኤርሚያስ ማሞ ስለ ጤናማ ህይወትና ጤናማ ቤተ ለህብረቱ አጥቢያ ቤተ ክርስቲያን መሪዎች ስልጠናም ሰጥተዋል መጋቢ ደረጃ ካሳሁን በሰጡት ስልጠና ላይ ስለ ስህተት አስተምሮችና ስለ ጸጋ አጠቃቀምም ስልጠና ሰጥተዋል እሁድ ለት በተካሄደው መርሃ ግብርም የቤተ ክርስቲያኒቱ 15 ምስተኛ ዓመት ክብረ በዓል በኬቆረሳና ሻማ በማብራትም ተከናውኗል ዘማሪ ቤቂላ እንዲሁም የቤተ ክርስቲያን መዘምራን ጉባኤውን በዝማሬ የመሩ ሲሆን ከታዳጊ ህብረቱ የተጋበዙ የቤተ ክርስቲያን መሪዎች እንዲሁም የደንቢዶሎ አብያተ ክርስቲያናት ህብረት ሰብሳቢ በስፍራቸው መገኘታቸውም ተገልጿል በጸጥታ ችግር ምክንያት ከዋና ጽፈት ቤት በተደጋጋሚ የመጎብኘት እድል ያላገኘችው ቤተ ክርስቲያኒቱ በአስቸጋሪ ሁኔታ ውስጥ ለወንጌል ቁርጠኛ አቋም እንዳላት እንዳስመሰከረችም የሚነሳ ሲሆን የራሷን ቦታና ይዞታ ከማመቻቸትም በላይ የተከላዎችን አጥቢያ ለማውጣትና ራሳቸውን እንዲችሉ ለማስቻል እየሰራች ያለችው ስለ ሌሎች ቤተ ክርስቲያን አሪያ የሚያደርጋት እንደሆነም ተነስቷል ከዚህም በተጨማሪ በነፍሳት መዳን ላይ የሰራችው ስራ ብዙዎችን ከጎጂ ሱሶች ነፃ ወጥተውና በመንፈሳዊና አካላዊ ህይወታቸው ተለውጦ ቤተ ክርስቲያኒቱን እንዲያገለግሉ ያደረገ እንደሆነም ተጠቅሷል በስፍራው ተገኝተው አጥቢያ ቤተ ክርስቲያኒቱን በቅርበት ለመታዘብ የቻሉት የኢትዮጵያ ቃልዩት ቤተ ክርስቲያን ምክትል ዋና ጸሐፊ ሀሳባቸውንም ለዝግጅት ክፍላችን አጋርተዋል የመሰረተ ክርስቶስ ቤተክርስቲያን ልማት ኮሚሽን ከትግራይ መሰረተ ክርስቶስ ቤተክርስቲያን ጋር በመተባበር በትግራይ ክልል የምግብ ድጋፍ አደረገ ባልደረባችን ለምለም ተክሉ ተጨማሪ አላት የመሰረተ ክርስቶስ ቤተ ክርስቲያን ልማት ኮሚሽን ከትግራይ መሰረተ ክርስቶስ ቤተ ክርስቲያን ጋር በመተባበር ከኮምፓሽን ኢንተርናሽናል ኢትዮጵያ በተገኘ ድጋፍ በአድዋ ከተማ ለሚገኙ በኑሮ ችግር ውስጥ ላሉ ሰዎች ድጋፍ አድርጋለች በዚህም ድጋፍ አራት ሰማኒያ አምስት ለሚሆኑ ሰዎች እንዲሁም ከአምስት አመት በታች ላሉ የምግብ እጥረት ላለባቸው አንድ አራት መቶ ሰላሳ ለሚሆኑ ህጻናት አጠቃላይ ለአምስት ሺ አምስት መቶ አስራ አምስት ተጠቃሚዎች አስራ አንድ ቢሊዮን 4605 ብር በመመደብ ድጋፍ ተደርጓል መረጃውን ከክርስቲያን ዜና አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻዎቹ ስናልፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ የልጆችና ወጣቶች አገልግሎት የልጆችና ወጣቶች አገልጋዮች ስልጠና በምስራቅ ኢትዮጵያ ድሬዳዋ ከተማ መሰጠቱ ተገለጸ ባልደረባችን ጽጌሬዳ ለሙ ተጨማሪ አላት ማደግ በነገር ሁሉ ይገለጽ እንደሚለው የእግዚአብሔር ቃል ልጆችና ወጣቶች በሁለንተናዊ መልኩ ታንጸው እንዲያድጉ ከምስራቅ ኢትዮጵያውያን የተለያዩ ማህበረ ምዕመናን ለተወጣጡ የልጆችና ወጣቶች አገልጋዮች ስልጠና ተሰጥቷል በስልጠናው ላይም በምስራቅ ኢትዮጵያ ከሚገኙ ማህበረ ምዕመናን የተወጣጡ ወጣቶች የወጣቶችንና ልጆች አገልግሎት መሪዎች አስተባባሪዎች ተሳትፈዋል በመጨረሻም ለልጆችና ወጣቶች እንዲሁም ለቤተ ክርስቲያን መሰረታዊ አገልግሎት የሚረዱ የተለያዩ መጽሐፍትን በሃርድ ኮፒ በሶፍት ኮፒ ከሀገሪቱ ምስራቃዊ ክፍል ላሉ ማህበረ ምዕመናን ድጋፍ መደረጉን አገልግሎቱ በቤተ ክርስቲያኒቱ ማህበራዊ ድረገጽ ላይ ይፋ አድርጓል ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ከመረጃዎቹ ጋር አብሬያቸው የቆየውት ኔሳክ ታዬ ከመላዊ ስቱዲዮ ባሌ ጋር በጋራ በመሆን ነው ከቀሪ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ